እንደምን ቆያችሁ? ፎፎር ኢትዮ ቤተሰቦች፣ ለእናንተ ዛሬ ለማሳየት ያሰብኩት በጣም አስፈላጊ በተለይ በሚዲያ ላይ ለምሰሩት አውዲዮ ሲቲ ወይም የድምፅ ኤዲተር እንዴት እንደምሰራ አሳያችኋለሁ። ከየት እንደምታወርዱትም ደግሞ አሳያችኋለሁ ማለት ነው። አውዲዮ ሲቲ ወይም ቪዲዮ ኤዲተር እንግዲህ ፍሪ ቨርሽን ነው። ሌላ ኤዲሽኖችም አሉ፣ የአዶቬ ቨርሽኖች ልክ እንደ አውዲዮ አዶቬ አውዲሽን አይነቶች በጣም አድቫንስ አሉ፣ ግን እነሱ ፍሪዌር አይደሉም። ሶፍትዌር እንግዲህ ሶስት አይነት ነው። አንደኛው ፍሪዌር ነው፣ ሁለተኛ ደግሞ ኢንተርፕራይዝ ነው፣ ሌላው ደግሞ ሼርዌር ይባላል። እና አሁን ዛሬ የሚያሳያችሁ ፍሪዌር ሶፍትዌር ነው። አውዲዮ ሲቲ ብለን እዚች ጋር ገብተን አውዲዮ ሲቲ ብለን ዳውንሎድ ብለን እዚህ እንመርጣለን። እንግዲህ ፍሪ ቨርሽን ነው፣ በበጎ አድራጎት ነው የሚሰራው። እንግዲህ በፈቃደኝነት የሚሰሩ ናቸው። ለእነርሱ ዶኔሽን ብቻ ነው የምናደርገው፣ ከፈለግን ሌላ የምናደርገው ነገር የለም። ቴስት የተደረገ ከቫይረስ ነፃ የሆነ ሶፍትዌር ነው ማለት ነው። ስለዚህ አውዲዮ ሲቲ አውዲዮ ኤዲት ለማድረግ በጣም እንጠቀማለን። የተለያየ ፓርቶችን እዚህ የተለያዩ ላይሰንሶችን ማግኘት ከፈለግን ከዚህ ማግኘት እንችላለን። ብዙ አይነት ዳውንሎዶች አሉ። አንደኛ ለዊንዶ ኮምፒውተር አይነቶች አሉ፣ ሌላ ደግሞ ለማኪንቶሽ ወይም ለአፕል ለሚባል ኢንቫይሮንመንት፣ ሌላ ደግሞ ላይነክስ አለ፣ ሌሎች ደግሞ ፕላግ ኢኖችም አሉ ማለት ነው። ዛሬ የምንጭነው በዊንዶ ቴን ላይ ነው ማለት ነው፣ ወይም በዊንዶ ቴን ላይ ዊንዶ በአጠቃላይ ዊንዶ ቴን፣ ዊንዶ ሰቨን፣ ዊንዶ ላይ ዊንዶ ፋሚሊ ስለሚባል በዊንዶ ቴን ላይ ያለውን ዳውንሎድ እናደርጋለን። ከዛ እዚህ ወደ ታች ስንመጣ አውዲዮ ሲቲ 2.4.1 የምላለን የእሱን ኢንስታለር ክሊክ እናደርጋለን። ወዴት ይወስደናል? ወደ ፎስ ሀብ ይወስደናል። ከዛ እዚች ጋር አውዲዮ ሲቲ ዊንዶ ኢንስታለር የምላለን፣ እዚህ ጋር ዊንዶ ኢንስታለር ዳውንሎድ የምለው ክሊክ እናደርጋለን። እዚህ ዳውንሎድ ይመጣልናል። 26 ሜጋባይት ነው። ይሄንን እናወርዳለን። አወረደልን። ፎልደሯን ክሊክ በማድረግ ከዛ ወደ ዳውንሎድ ፎልደር እንሄዳለን። ከዛ እዚህ ላይ ራይት ክሊክ አድርገን ኦፕን እንላለን፣ ወይም ኢንስታሌሽን ማለት ነው። ኢንስታል እያደረግን ነው። የስ እንላለን። ኦኬ የስ እንግሊሽ እንመርጣለን። ኔክስት እንላለን። ኔክስት ክሬት ዴስክቶፕ ሾርትካት ዴስክቶፕ እንዲሰራልን እንዲያስቀምጥልን ኢንስታል እንላለን። ኦልሬዲ አውዲዮ ሲቲ እየጫነልን ነው። ኦኬ ይህን ሚኒማይዝ አድርገን ዴስክቶፕ ሾርትካት ክሬት ሲያደርግ እናያለን። ኦኬ እንግዲህ ይታያችኋል። እዚህ ጋር አውዲዮ ሲቲ የምላለን አውዲዮ ሲቲ ኢንፎርሜሽን ነክስት እንላለን። መጨረስ ነው፣ መጀመሪያ ላውንች ያደርጋል። ስለዚህ ይሄ 4.1 ቨርሽን ነው። ኦኬ ይህንን ሁለተኛ ጊዜ አታሳየኝ። እንግዲህ ሌላ ኪዩክ ሄልፕ እንዴት ስታርት እንደምታደርጉ ማኑዋል ከፈለጋችሁ እዚህ ለማኑዋል ክሊክ በማድረግ ማየት ትችላላችሁ። ግን ሁልጊዜ አንድ ካወቃችሁ ብዙ ጊዜ አያስፈልግም። ስለዚህ አሁን ከዛ በኋላ እዚህ ጋር እንግዲህ ይታችኋል። ይሄ እዲስ ስታደርጉ ታይም ላይን ነው፣ የድምፅ ታይም ላይን ነው። ሁለተኛ ደግሞ እዚህ ጋር ፕላይ የምታደርጉበት ነው። እዚህ ጋር ይታችኋል። አሁን ይሄንን ሪከርድ እያደረግኩ ያለው ነገር ኦልሬዲ ድምፄን ሪከርድ እያደረገ እያስቀመጠልኝ ነው ማለት ነው። ኢፌክቲቭ የተለያየ ኢፌክቲቭ እንግዲህ ድምፅ ላይ አምፕሊፋይ ማድረግ ማለት ምንድን ነው? እዚህ ድምፁ በጣም ይህ ድምፅ በጣም ካነሰ መጨመር ከፈለግን እንግዲህ እዚህ ጋር እዚህ በምንሰራበት ኢንቫይሮንመንት ላይ ዳክ ለማድረግ ዳክ ማድረግ ምንድን ነው? እንዳይንቀሳቀስ እዛው ላይ እንዲቆይ ማድረግ ነው ማለት ነው። እዚህ ቤዝ ለምሳሌ ዱም የሚልና ቀጭን ድምፅ ደግሞ ትሪብል የሚለውን መጨመር ከፈለግን ሀይ ፒች ለምሳሌ የድምፅ ቅጥነት ወይም ላንቃ ብለን የምንጠራው ላንቃ ለመቀየር የድምፅ ለምሳሌ ሙዚቃ ዲት እያደረግን ሊሆን ይችላል። ላንቃ ማስተካከል ከፈለግን ሀይ ፒች፣ ላው ፒች ወይም የሰው ድምፅ መቀነስ ማስወፈር ምናምን መቀነስ እንችላለን።
ሌላው የድምፅ ስፒድ መጨመር ከፈለግን የድምፅ ቴምፖ ማለት ምንድን ነው? አንድ ለምሳሌ ድምፅ የራሱ ፍሪኮንሲ አለ። በዛ ፍሪኮንሲ እንዴት ለምሳሌ በምን ፍሪኮንሲ እንደመጣ ቴምፖን መጨመር እንችላለን። ክሊክ ሪሙቫል፣ እዚህ ላይ አፕላይ ያደረግናቸው ነገሮችን ኖይዞችን ሪሙቭ ማድረግ እንችላለን። የድምፅ ሌቭል ኮምፕሬስ ማድረግ እንችላለን። እነዚህ የተለያየ ኳሊቲ ጋር የሚገናኝ ነው። ሌላ ኢኮ ለምሳሌ እንደ ገደል ማመት አይነት ድምፅ ኢኮ ድምፅ ማይክሮፎን ላይ ለምሳሌ ይሄ ፌዲን ማለት ምንድን ነው? ድምፁ ለምሳሌ መጀመሪያ ልክ መግቢያ ላይ እየቀነሰ እንዲገባ፣ ዝቅ ለምሳሌ እኩል ድምፅ ላይ ያለው ድምፅ እየቀነሰ እንዲገባ ከፈለግን በሚቀጥለው ጊዜ በስፋት እናያለን፣ በእናንተ ኢንተረስት። ሌላው ደግሞ እዚህ ጋር ምንድን ነው ፌድ አውት ማለት ምንድን ነው? ድምፁ ሲያልቅ ወደ መጨረሻ አካባቢ እየቀነሰ በትንሽ በትንሽ እየቀነሰ እንዲያልቅ፣ ለምሳሌ ሙዚቃ በአንድ ጊዜ አያልቅም፣ እየቀነሰ ያልቃል ማለት ነው። ስለዚህ ያ ስቴፕ ምንድን ነው የሚባለው? ፌድ አውት ነው የሚባለው። እየቀነሰ በዚህ ቀስ እያለ መጥቶ ጎልቶ ድምፅ የሚሰማ ከሆነ ደግሞ ፌድ ኢን ነው የሚባለው። ሌላ ደግሞ ፊልተር ከርቭ የሚባለው ምንድን ነው? የድምፅ ሌብል ለምሳሌ ፊልተር ለማድረግ ነው። እነዚህንና ሌሎችንም እንግዲህ በስፋት ማየት እንችላለን። እናንተም በዚህ መልክ ከጀመራችሁ በብዛት በውስጥ ያለው ነገር በደንብ ማየት ስለምትችሉ በዚህ መልክ የድምፅ ኢዲት ማድረግ እንችላለን። አውዲዮ ኢዲቲንግ እንግዲህ ፍሪ ሶፍትዌር ይህን ይመስላል። ሌላ እንደ አዶቤ አውዲሽን አይነት ሶፍትዌሮችንም በሌላ ጊዜ እናያለን። በስፋት ደግሞ ለማየት ከፈለጋችሁ በአስተያየት ላይ እንድትጽፉ ጠይቃችኋለሁ። ይህን ያክል ጊዜ ሰጥታችሁ ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ ይሁንላችሁ።